يا أمراك الليل تمرت بيرو يهولت شاسرا سدستا متمرات يسدستانيا ناس منتانيا كفل كلل يفتنا بامج وساني لمستات زججت يادر رقم هونون استاوكا تماري وجت رو تيتن دياس مزدقبو بيرو باية تمرت بيتو تشو يمتصحف تاكربوتن جمرو يتليا يسرا وچني يكنا ونن دمي كنجل سوال ترنغو يرساو በአማራክልል በነበረው የጸጥታ ችግር ምክንያት በክልሉ የሚማር ማስተማር ሂደት ላይ እንቅፋት ፈጥሯል። የተሻለ የሰላም ሁኔታ በነበረባቸው አካባቢዎች ትምህርት በካላንደሩ መሰረት የጀመሩ ሲሆን ችግር በነበረባቸው አካባቢዎች ዘግይተው የጀመሩ ናቸው። ትምህርት ያልጀመሩ አካባቢዎችንም ትምህርት ለማስጀመር ጥረት መደረጉን የትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩስ መንግስቱ ገልጸዋል። በዚህ አመት በካላንደሩ መሰረት ያልጀመሩ ትምህርት ቤቶች አሉ፣ ዘግይተው የጀመሩ ትምህርት ቤቶች አሉ። አንዳንዶቹ በካላንደሩ መሰረት የጀመሩ ትምህርት ቤቶች አሉ። ሁሉም ትምህርት ቤቶች የጀመሩትና በማስተማር ላይ ያሉት የመጀመሪያውን ሴሚስተር ፈተና እንዲወስዱ ተደርጓል። የፈተናው ብቻ ሳይሆን የተፈተኑ ተማሪዎች ውጤት ትንተናቸውን የመስራትና በትምህርት ቤት ደረጃ ውይይት የማድረግ ስራዎች ተሰርተዋል። ስለዚህ ያስተማርን ባለባቸው ትምህርት ቤቶች ላይ የመማር ማስተማሩ ስራ እየቀጠለ ነው የሚገኘው። ያልጀመርንባቸው የነበሩ ትምህርት ቤቶች ደግሞ በተለይም ምስራቅ ጎጃም፣ ምዕራብ ጎጃም፣ ሰሜን ጎጃም አወይ አካባቢ በተለየ መንገድ የኮንቴንት ክለሳ፣ የካላንደር ክለሳ፣ የክፍለ ጊዜ ክለሳ አድርገን ለማስጀመር ጥረቶች ተደርገዋል። አሁንም እየተሰሩ ያሉበት ሁኔታ ነው ያለው። በስርዓተ ትምህርት በኩል እነዚህን ተማሪዎች እንዴት እናስቀጥላቸው? በአመቱ መጀመሪያ ላይ መማር አልቻሉም መመዝገብ አልቻሉም፣ ግን ደግሞ አሁን መማር የሚችሉበት እድሉ ካለ በሚል ስራዎች እየተሰሩ ያለበት ሁኔታ ነው ያለው። አሁን ላይ ስድስተኛና ስምንተኛ ክፍልን ጨምሮ የባከኑ ጊዜያትን ለማካካስ እየተሰራ ያለው ስራ አበረታች መሆኑን ገልጸው ቢሮ በተዋረድ ክትትልና ድጋፍ እያደረገ መሆኑንም ተናግረዋል። በተቆራረጠ መንገድ ሲሰጡ የነበሩ ትምህርቶችን የክፍለ ጊዜ እንዲካካስ የማድረግ ስራዎች በስፋት እየተሰሩ ነው ያሉት። መምህራን በዚህ በጣም ከፍተኛ የሆነ ተነሳሽነት እያሳዩ ነው። ክፍለ ጊዜዎችን በማካካስ ረገድ ተማሪዎችም ሲጠሩ መጣው ለመማር የሚያደርጉት ጥረት አበረታች ነው። ስለዚህ የመማር ማስተማሩ ስራ ለማስቀጠል በክልል ትምህርት ቢሮ በኩልና በየደረጃው ባሉ ትምህርት መምሪያና ትምህርት ጽህፈት ቤት በኩል ድጋፍና ክትትሉ እንደቀጠለ ነው ያለው ማለት ነው። በአመቱ መጀመሪያ የጸጥታ ችግር የሌለባቸውና የመማር ማስተማር ስራዎች በተጀመረባቸው ትምህርት ቤቶች የግብዓት ማሟላ ስራዎች መሰራታቸውንም ገልጸዋል። በክልል ደረጃ የኮምባይንድ ዴስክ የማቅረብ ስራ ተሰርቷል። ወደ 44000 አካባቢ የሚሆኑ ወንበር ለትምህርት ቤቶች የማድረስ ስራ ተሰርቷል። የመጽሐፍትን በተመለከተ ከተቀደም እንዳነሳሁት ነው 14.3 ሚሊዮን መጽሐፍትን ያሳተም ነው። እስካሁን ድረስ ወደ 9.8 ሚሊዮን የአንደኛና የመካከለኛ እንዲሁም የቅድመ አንደኛ መጽሐፍ የማሰራጨት ስራ ተሰርቷል። አንዱ የግብዓት አቅርቦት አካል ነው። የሁለተኛ ደረጃን በተመለከተም ወደ 4.5 ሚሊዮን መጽሐፍ ደርሶናል ከትምህርት ሚኒስቴር። አሁን እኛ ወደ 2.6 ሚሊዮን መጽሐፍቶችን አሰራጭተናል። የትውልድ ግንባታ ስራ ለአንድ አካል ብቻ የሚሰጥ ባለመሆኑ በቀሪ ጊዜያት ተማሪዎች፣ ወላጆች፣ ማህበረሰቡና መምህራን በጋራ በመስራት የተሻለ ውጤት እንዲያስመዘግቡ ሲሉ መልእክታቸውን አስተላልፈዋል። በአማራ ክልል ስድስተኛ ክፍል ማስተማር የነበረባቸው ትምህርት ቤቶች 7543 ቢሆኑም ባለው ወቅታዊ ሁኔታ ማስተማር የቻሉት 5421 ትምህርት ቤቶች ናቸው። የስምንተኛ ክፍልም 4155 ትምህርት ቤቶችን የሚያስፈትኑ መሆናቸውን የትምህርት ቢሮ ምክትል ኃላፊዋ ወይዘሮ ኢየሩስ መንግስት ተናግረዋል። ምዝገባው አልተጠናቀቀም፣ የተወሰኑ ቀናት ይቀሩታል። የሚመዘገቡ ተማሪዎች ቁጥር ይጨምራል ተብሎ ይጠበቃል። እስከዛሬ ባለው መረጃ ግን 133184 ተማሪዎችን የመመዝገብ ስራ ተሰርቷል። የስምንተኛ ክፍል ተማሪዎችን በተመለከተም በአመቱ መጀመሪያ የመማር ማስተማር የሚካሄድባቸውና ለስምንተኛ ክፍል በዚህ አመት ዝግጁ ይሆናሉ ተብሎ ተጠብቆ የነበረው ወደ 5806 ትምህርት ቤቶች ነበረ። ነገር ግን አሁን የኦንላይን ምዝገባ የተካሄደባቸውና የመማር ማስተማር ስራ እየተሰራባቸው ያሉ ወደ 4155 ናቸው። በ4155 ትምህርት ቤቶች ወደ 151634 ተማሪዎች የኦንላይን ምዝገባውን አካሂደዋል። ሌሎቹ ደግሞ በመዝገብ ላይ ነው ያሉት ማለት ነው። ፈተናው በሁለት ዙር እንደሚሰጥ የገለጹት ምክትል ኃላፊዋ በመርሃ ግብሩ መሰረት ትምህርት የጀመሩት የመጀመሪያ ዙር እንደሚወስዱ አብራርተዋል። ፈተናውን በተመለከተ እንግዲህ በሁለት ዙር ይሰጣል በሚል ነው እየሰራን ያለ ነው። በካላንደሩ መሰረት ቀድሞ የተመዘገቡ በሰኔ ወር የሚሰጣቸው ይሆናል። ነገር ግን ዘገይተው የተመዘገቡ መሀል ላይ ያቆራረጡና
መማር ያለባቸውን የትምህርት ክፍለ ጊዜ በአግባቡ ያልተማሩ ተማሪዎች ደግሞ ሁለተኛ የመፈተኛ ጊዜ ይኖራቸዋል። በሁለተኛው ዙር ይፈተናሉ። በአንደኛው ዙር የሚፈተኑ እና በሁለተኛው ዙር የሚፈተኑ ተማሪዎችን በክልል ደረጃ ብቻ ሳይሆን በትምህርት ቤት ደረጃ፣ በወረዳ ደረጃ፣ በዞን ደረጃ ተማሪዎቹ ራሳቸውም ተወያይተው በየትኛው ጊዜ ነው መፈተን ያለባቸውን የሚለውን ትምህርት ቤቶችና ተማሪዎች በጋራ ሆነው እንዲወስኑ፣ ወላጆችም እንዲመክሩበት እየተደረገ ነው ያለው። ፈተናው ባለው የአዲሱ ስርዓተ ትምህርት ለውጥ ምክንያት ለዚህ ዓመት ብቻ ለስድስተኛ ክፍል ተማሪዎች ስድስተኛ ክፍል ከተማሩበት፣ ለስምንተኛ ክፍል ተማሪዎች ስምንተኛ ክፍል ከተማሩበት የሚዘጋጅ እንደሆነ ገልጸው ተማሪዎች የተሻለ ውጤት እንዲያስመዘግቡ የተለያዩ ስራዎች መሰራታቸውን ተናግረዋል። ተማሪዎች ያለፈው ዓመት ውጤታቸው በትምህርት ቤት ደረጃ፣ በወረዳ ደረጃ፣ በዞን ደረጃ እና በክልል ደረጃ ተተንትኗል። ስለዚህ የነበሩ ጉድለቶች እና ጥንካሬዎች ምን እንደሆኑ ተለይተዋል። እነዛን ጉድለቶች ለማስተካከል፣ ጥንካሬዎቹን ደግሞ ለማስቀጠል መግባባት ስራዎች እየተሰሩ ነው። ከመምህራን ጋር፣ ከተማሪዎች ጋር፣ ከወላጆች ጋር ውይይት ተደርጓል። ስለዚህ ይሄኛው ውይይት አንዱ መነሻ ተደርጎ የሚወሰድ ነው። ተማሪዎችም በስነ ልቦና በተለይ ስድስተኛ ክፍል ለመጀመሪያ ጊዜ ነው ፈተናውን የሚወስዱት እና ክልላዊ ፈተና ሲሆን መደናገጥ እንዳይኖር ልጆቹ በስነ ልቦና እንዲዘጋጁ የማድረግ ስራዎች እየተሰሩ ያለበት ሁኔታ ነው ያለው። በአማራ ክልል በያዝነው ዓመት እስካሁን ከ133,000 በላይ ተማሪዎች የስድስተኛ ክልል ክልላዊ ፈተና እንዲሁም ከ151,000 በላይ ተማሪዎች የስምንተኛ ክፍል ክልል አቀፍ ፈተና የሚወስዱ መሆናቸውን ከቢሮ ያገኘነው መረጃ ያመላክታል። ዘገባው የትርንጎ ኤርሳው ነው።